ጋይስ እንግዲህ እንደምታዩት ያው በጅቦች ተከብቤ ያለው መንገዴ ላይ አረማያ እዛ ጋር ያው ሶስት ጅቦች ተኝተዋል። አራት እዚህ ጋር የተንቀሳቀሰ ነው። አምስት ወደ እኔ እየመጣ ነው። እዛ ውስጥ ሳር ውስጥ ደግሞ ይተኛ እንዳለ ስድስት ጅቦች ከበውኛል። እንግዲህ አረማያ እንደዚህ ጫካ ውስጥ ዱር ውስጥ ነው የምንኖረው፣ እዚህ ውስጥ ነው የምንኖረው ማለት ነው።